ከልብ አመሰግናለሁ። መልካም ጊዜ ይሁንልህ። ተመልካቾች፣ ቀደም ሲል ያቀረብኩት ዜና ዝርዝሩ ደርሶናል፣ እንደሚከተለው አቀርበዋለሁ። በአማራ ክልል ለሚገኙ ተፈናቃዮች በቂ የሰብአዊ ድጋፍ አቅርቦትና ዘላቂ መፍትሄ እንደተዘጋጀላቸው የክልሉ ምክር ቤት አፈ ጉባኤ ወይዘሮ ፋንቱ ተስፋዬ ተናገሩ። መካሄድ በጀመረው የአማራ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት የሥራ ዘመን ሶስተኛ መደበኛ ጉባኤ ላይ የመክፈቻ ንግግር ያደረጉት አፈ ጉባኤዋ ከአሸባሪ የትግራይ ወራሪ ቡድን ጋር ከተጀመረው የሰላም አማራጭ ጎን ለጎን ሌላ የጸጥታ ስጋቶችን የሚቀርፍ በቂ ዝግጅት እንዲኖር አሳስበዋል። የአማራ ሕዝብ ወቅታዊ ጥያቄ የሆኑት የኑሮ ውድነት፣ የመልካም አስተዳደርና የልማት ጥያቄዎችም እንዲፈቱ የምክር ቤት አባላት አስፈላጊውን ጥረት እንዲያደርጉ አሳስበዋል። ተስፋ ሞላ። የአማራ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት የሥራ ዘመን ሶስተኛ መደበኛ ጉባኤ መካሄድ ጀምሯል። በጉባኤው የመክፈቻ ንግግር ያደረጉት የምክር ቤቱ አፈ ጉባኤ ወይዘሮ ፋንቱ ተስፋዬ እንደገለጹት አሸባሪው የትግራይ ወራሪ ቡድን በክልሉ ላይ በፈጸመው ወረራ የደረሱ የሰብአዊና ቁሳዊ ውድመቶች ቢኖሩም መንግስት የመልሶ ግንባታ ስራ ላይ ያሳየው ቁርጠኝነት የሚበረታታ ነው። ይሁንና አሁንም ከአሸባሪው የትግራይ ወራሪ ቡድን ጋር በተያያዘና በሌሎች የሽብር ቡድኑ አጋሮች በሚደርሱ ጥቃቶች በርካታ ተፈናቃዮች በክልሉ ይገኛሉ። መንግስትም ለእነዚህ ተፈናቃዮች ዘላቂ መፍትሄ እንዲያበጅ ሲሉ አፈ ጉባኤዋ ጠይቋል። አሁንም ቢሆን በክልላችን በሁሉም አካባቢዎች የተፈናቀሉ ዜጎች ቁጥር ሰፊና የአያያዝ ሁኔታቸውም አሳሳቢ መሆኑን በሁለተኛው መንፈቅ ዓመት በቋሚ ኮሚቴ በመስክ ምልከታችን ለማረጋገጥ ችለናል። ወቅቱ ክረምት ከመሆኑ ጋር ተያይዞ ለተፈናቀሉ ዜጎች ልዩ ትኩረት በመስጠት ወደ ነበሩበት ቀያቸው መመለስ ወይንም ሌላ አማራጭ የማፈላለግ ተግባር ተጠናክሮም ሊቀጥል ይገባዋል። የአቅርቦትና መሰረታዊ የስርጭት ችግርም ሊፈታ ይገባዋል። ለትክክለኛ ተረጅ እንዲደርስ መረጃ መሰረት አድርጎ መስራትና ምክር ቤቱን ክትትልና ቁጥጥር ማድረግ እንዳለብን በጽኑ እናምናለን። ችግር ለመፍታት የረጅም እና የአጭር ጊዜ እቅድም አቅዶ መስራት ከሚመለከታቸው ፌዴራል ተቋማትም ጋር በመቀናጀትና ሕዝቡን በማሳተፍ ወደፊትም በትኩረት ልንሰራው ይገባል። የፌዴራል መንግስት ከአሸባሪው የትግራይ ወራሪ ቡድን ጋር የጀመረውን የሰላም አማራጭ የክልሉ ምክር ቤት የሚደግፍ መሆኑን የጠቀሱት አፈ ጉባኤዋ የሰላም አማራጩ ሀገራዊ ጥቅምን ያስከበረ እንዲሆንና ይህ አማራጭ ባይሳካ ደግሞ የሚፈጠሩ ትንኮሳዎችንና ተገማች ግጭቶችን መቋቋም የሚያስችል ዝግጅት ሊኖር ይገባል ሲሉ አሳስበዋል። የሀገራችን መንግስት ግጭቱን በሰላማዊ መንገድ እልባት እንዲያገኝ እየሰራ ያለውን የሰላም አማራጭ የአማራ ክልል ምክር ቤት በቁርጠኝነት የሚደግፍ ግጭትን በጦርነት ብቻ ይፈታል ብሎ አያምንም። የሰላም አማራጩ የሀገራችንን ጥቅምና ሉዓላዊነትም የሚያስከብር እንዲሆን እንደሚሰራም የበኩላችንንም አስተዋጽኦ ለማድረግ ዝግጁ መሆናችንን በዚሁ አጋጣሚ ለመግለጽ እወዳለሁ። ይሁን እንጂ የሰላም አማራጭ በአንድ ወገን ፍላጎት ብቻ የሚሳካ ስላልሆነ በድንበር አካባቢም ተጨባጭ ትንኮሳዎች እየታዩ በመሆኑ ይህንን የሚመጥን ዝግጅት በማድረግ ዜጎችን ከዳግም ጥቃት ልንታደጋቸው ይገባል። በክልሉ የሕግ የበላይነትን ማስከበርና ልማት ላይ የማተኮር እንቅስቃሴዎችን ምክር ቤቱ እንደሚያደንቅ አፈ ጉባኤዋ ጠቅሰው አሁንም የሕዝብ ወቅታዊ ጥያቄዎች የሆኑት የኑሮ ውድነት፣ የመልካም አስተዳደርና የልማት ጥያቄዎችን መፍታት ላይ የክልሉ መንግስት በትኩረት እንዲሰራ ጠይቋል። በቀጣይም ትኩረት ሊሰጥባቸው የሚገቡ ዋና ዋና የህዝብ ጥያቄዎችም የህግ የማስከበርና የዜጎች ደህንነት እንዲሁም ጽንፈኝነት መታገድ፣ የዋጋ ግሽበትና የኑሮ ውድነት፣ የስራ እድል ፈጠራ አናሳ መሆን፣ የአገልግሎት አሰጣጥና የመልካም አስተዳደር ችግሮች አለመፈታት አዝጋሚ መሆን፣ የአገልጋይነት ስሜት መጓደል፣ ተቋማዊ አሰራር አለመጠናከር የመሳሰሉት ስለሆኑ ሁሉም አካላት ትኩረትና የእቅዱም አካል በማድረግ በቀጣይ ሊረባረብባቸው ይገባል። መካሄድ የጀመረው የአማራ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት የሥራ ዘመን ሶስተኛ መደበኛ ጉባኤ በተለያዩ አጀንዳዎች ላይ እስከ ሐምሌ 21 2014 ዓ.ም ድረስ ሲመክር ይቆያል። ከምክር ቤት ነክ ዜናዎች ወጣ ስንል ደግሞ የመተማ ገላባት መንገድ መከፈት በኢኮኖሚያዊና ማህበራዊ መስተጋብራቸው ላይ ተፈጥሮ የነበረውን ችግር እንዳቃለለላቸው